ፕራክቲካል ድሪም ተከታታዮች እንደምናችሁ። ዛሬ ይዤላችሁ የመጣሁት የግሬድ 11 ሂስትሪ ዩኒት 6 ቀጣዩን ፓርትን ይዤ የመጣሁት ስለ ራይዝ ኦፍ ናሽናል ስቴት ከዚህ በፊት በተሰሩ ቪዲዮዎች ኢንግላንድ እና ፍራንስ፣ ስፔን አይተናል። ዛሬ የምናየው ስለ ሩሲያ ነው የሚሆነው ማለት ነው። ሶ እንደተለመደው ቀጥታ ይሄ ፒዲኤፍ የተዘጋጀው ከመጽሐፋችሁ ነው። ምንም የተቀነሰ ነገር የለም። ይህን ፒዲኤፍ ለማግኘት ከዚህ ቪዲዮ ስር ሊንክ አለላችሁ። ያንን ሊንክ በመጫን ይህን ፒዲኤፍ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ሶ ቱዴይ ዊ ዊል ቢ ሲንግ አባውት ሩሲያ። ምን ይላል? አፍተር ዘ ራይዝ ኦፍ ሞስኮ ኢትስ ግራንድ ፕሪንስ ኬም ቱ ቢ ኮልድ ሲዛር ኢን 5047 ኢቫን fourth, also are known as Ivan the Terrible, became the first ruler of to be crowned Caesar. He made the power of Caesar over all Russia complete. እና ያው በሩሲያ ጊዜ የነበሩት ንጉሶች ሲዛር ይባሉ ነበረ። ይህንን ቃል የወሰዱት ከአንሸንት ሮም ነው። አንሸንት ሮም ላይ ሲዛር የሚለው ቃል ነበር። ከዛ ራሽያዎች ወስደውት ነው እና በ1547 Ivan IV, also known as Ivan the Terrible, became the first ruler to be crowned Caesar. የመጀመሪያው ሲዛር የራሽያ መሪ እንደ ንጉስ ቁጠሩት ኢቫን ዘ ፈርስት ነው። ሌላኛው ኢቫን ፎርዝ ወይም ደግሞ ሌላኛው ስሙ ኢቫን ዘ ቴሪብል ወይም ደግሞ አስቀያሚው ኢቫን ተብሎ ነው። ለምንድን ነው የሚለውን እኔ ምን ይላል? ኢቫን was brutal, extremely suspicious and perhaps at times insane. Under him, a special police force was formed, and a sign of terror began in which hundreds of aristocrats arrested and murdered. ኢቫን በጣም ብሩታል ነበረ, which means በጣም ብዙ ሰዎችን ይገል ነበረ, በጣም ተጠራጣሪ ነበረ, እንዲሁም ደግሞ ኢቭን አንዳንዴ እንደ እብዱላ ያደርገው የነበረ ንጉስ ነው ማለት ነው። እና በሱ ጊዜ ስፔሻል ፖሊስ ፎርሶች ነበሩት፣ እሱ የሚመራቸው ፖሊስ ፎርሶች ነበሩ እና በጣም ብዙ ሰው ሞታል በሱ ጊዜ ማለት ነው። እና ኢቫን ዘ ቴሪብል ኢቫን ጌቭ ሂዝ ቪክቲምስ ኢስቴት አስ ፔመንት ቱ ዘ ሰርቪስ ጀንትሪ ኦር ላንድ ኦነር ሰርቪንግ ኢን ዘ አርሚ ኤንድ ገቨርንመንት። ስለዚህ ኢቫን ብዙ ሰዎችን ይገላል። በተለይ ደግሞ አታክ የሚያደርገው በዛ ጊዜ የነበሩትን የኖብሎችን ነው። እነዚህ ኖብሎች ቦያርስ ይባላሉ እና ኢቫን እነዚህን አታክ አድርጎ የእነሱን መሬት ከወሰደ በኋላ ለሱ ለሚደግፉት መሬቱን ይሰጣል ማለት ነው። እና ኢቫን ጌቭ ሂዝ ቪክቲም ኤስቴት የሚለው ኤስቴት ማለት ኢት ሚንስ አሁን ለምሳሌ በራሽያ ጊዜ የነበራችሁ ንብረት እንዳለ የመሬት ንብረታችሁን ነው የሚገልጸው። እና ኢቫን አታክ ያደረጋቸውን የቪክተሞቹን የገደላቸውን ሰዎች ንብረት ለሱ ለሚፈልጋቸው ሰዎች ይሰጣል ነው የሚለው። ምን ይላል? he burned many towns and villages and killed church leaders. ብዙ ታውኖችን አቃጥሏል፣ የቤተ ክርስቲያኖችን መምህራኖችን ገሏል። in fit of rage he even struck and killed his oldest son. ንዴት ላይ ሆኖ ኢቨን የገዛ ልጁን ገሏል። እዚህ ጋር የምትመለከቱት ይሄ ሰውዬ ነው ኢቫን ዘ ቴሪብል የሚባለው። ምስል ላይ ራሱ ሲስሉት ሰውየውን የሆነ እንደሚገላመጥ አይነት ሰው አድርጎ ነው የሳሉት እና he was a very terrible የሆነ ሰው ነው። እና እዚህ ጋር ምን ይላል? in fit of rage በንዴት ሆኖ የገዛ ልጁን ሁላ ገሎታል የሚለው እውነተኛ ነገር ነው። እዚህ ጋር በምስል በፔንቲንግ ተገልጾላችኋል። ይሄ የምታዩት ኢቫን ነው። የገዛ ልጁን ከመታው በኋላ ፊቱ ላይ ጸጸት ሁላ ታዩበታላችሁ። እና ብቻ he was a very terrible የሆነ ሰው ነበር ማለት ነው። እና ሌላኛው ምን ይላል መጽሐፉ? Ivan and later Caesar passed a series of laws that bound peasants to the land as serf or serfdom became the economic basis of Russia power. በጣም በሚገርመው ሁኔታ ኢቫን እና ከሱ በኋላ የመጡ ሲዛሮች ወይም ደግሞ ንጉሶቹ የራሽያ ንጉሶች ሰርፍ ደምን የፈጠረ ህግ ያወጡት እነሱ ናቸው። ሰርፍ ደም ማለት ምን ማለት ነው ተባብለናል ከዚህ በፊት ስለ ማኑሪያሊዝም እንዲሁም ስለ ፊውዳሊዝም ስናወራ። ሰርፍ ደም ማለት አንድ ከፔዛንቶች ከኖርማል ገበሬዎች ያነሰ የሶሻል ስታተስ ሲሆን አንድ ሰው ሰርፍ ነው ማለት ከተወለደበት መሬት ያለ አለቃው ፍቃድ መውጣት አይችልም። ሁሌ እድሜ ልኩን ለአለቃው ያርሳል ይገብራል። ከዛ ቦታ ለመውጣት እንኳን ያለቃውን ፍቃድ መጠየቅ አለበት። እና ይሄ የሰርፍ ደም አይዲያ ህጉ የወጣው በኢቫን ዘ ቴሪብል እና
ከሱ በኋላ በመጡ ሲዛሮች ምክንያት ነው ማለት ነው። እና ይሄ ለምን አስፈለገ? ለምን ራሽያ ውስጥ ደግሞ ይሄ ያስፈለገ ካላችሁ ራሽያ ትልቅ ላንድ ነው ያላት። ስለዚህ ራሽያ ብዙ መሬት አለ። ችግሩ ምንድነው? የሚያርሰው ሰው ነው የሚፈለገው። ስለዚህ ይሄንን ሀብታሞች የሆኑት ኖብሎቹ ወይም ቦያሮቹ ሁሌ ሀብት ለማግኘት ስለሚፈልጉ ያለችውን የሂውማን ሪሶርስ በዚህ መንገድ ለመጠቀም ሲሉ ነው ይሄንን ሰልፍ ደም ያመጡት ማለት ነው። እና ምን ይላል? ኢቫን ፋውት ታቶር ኤንድ ካዛን ቱ ዘ ሳውዝ ዌስት ኤንድ ዎን ዜር ላንድ ራሽያ ፎርስ ክሮስድ ዘ ኡራል ማውንቴንስ ኤንድ ኮንኪርድ ዌስተርን ሲሪያ እና በኢቫን እንደገና ደግሞ የራሽያንን መሬት ለማስፋፋት ትልቅ ጥረት እንዳደረገ ነው እዚህ ጋር የሚያወራው። he also tried to win land north to the Baltic Sea but he was defeated by the Lithuanian, Polish and Swedish army። ወደ ባልቲክ ሲም ሄዶ ለመስፋፋት የራሽያን ግዛት ለማስፋፋት ሞክሮ ነበር ግን አልተሳካለትም። ሌላ ምን ይላል? in 610 a Polish invader occupied Moscow. they ruled a powerless council of boyars, a high-ranking landowners until 1612 ከ1610 እስከ 1612 ማለትም ለሁለት ዓመታት ያህል ፖሊሾች ሞስኮን which means የሩሲያን ካፒታል ሲቲ ተቆጣጥሮ ነበር። ወረው ራሽያን ወረው ማለት ነው። ግን ለመቆየት የቻሉት ለሁለት ዓመታት ያህል ብቻ ነው። ልክ እነሱ ራሽያን ሲወሩት ምን ሆነ? the Polish control of Moscow led the Russians unite their force and drive out invaders. they recaptured the capital in 612 ልክ ፖሊሾች በ1610 ራሽያን መተው ሲቆጣጠሩ ራሽያዎች እነዚህን ሰዎች እናስወጣቸው ብለው ራሳቸውን ዩናይት አድርገው ከሁለት ዓመት በኋላ በ1612 ፖሊሾችን ሰክሰስፉሊ አስወጧቸው ማለት ነው። after Polish were defeated there was no one of royal birth to take the throne። ልክ ፖሊሾቹ ካባረሩ በኋላ ማን ይንገስ፣ ራሽያን ማን እንደ ንጉስ ያስተዳድራት የሚል ጥያቄ ተፈጠረ ማለት ነው። እና በ1613 a kind of parliament with a little power called the Zemsky Sobor or Land Council elected Mikhail Romanov Caesar። በ1613 ትንሽዬ የሆኑ ሰዎች ተሰብስበው ላንድ ካውንስል የሚባል ወይም ደግሞ በእነሱ ቋንቋ ዜምስኪ ሶቦር የሚባል ካውንስል ወይም ደግሞ የሰዎች ስብስብ አንድ ላይ ሆኖ ሚካኤል ሮማኖቭ የሚባልን ልጅ ምን አደረጉት? በቃ አንተነህ ሲዛር አዲሱ ንጉሳችን አንተነህ ብለው መረጡት ማለት ነው። እና the Romanov Caesar ruled Russia for the next 300 years። ከዛ በኋላ ከሚካኤል ሮማኖቭ የሚወለዱ ልጆች ለ300 ዓመታት ያህል ራሽያን እስከ 1917 ድረስ መርተዋታል ማለት ነው። during 7th century Russia annexed much of Ukraine and extended its control of Siberia eastern to the Pacific Ocean። በ17ኛው ክፍለ ዘመን ራሽያ ዩክሬንን አኔክስ አርጋታለች ማለት ድንበሯን ጥሳ ገብታለች። ኢቭን አሁን ላይ ይህን ቪዲዮ በምንሰራበት ጊዜ ራሽያ ዩክሬንን አኔክስ አርጋታለች ማለትም የዩክሬንን ቦታ ጥላ አልፋ ሉዓላዊነቷን ተጋፍታ ገብታ ነበር ማለት ነው። እና ዩክሬንና ራሽያ ከዚህ በፊትም በሂስትሪም የነበረ ጠላትነት ነበራቸው ማለት ነው። በ1682 a struggle for power resulted in crowning of two half brothers Peter the First and Ivan Fifth as a co-Caesars። ልክ 1682 ላይ ሁለት ንጉሶች አንድ ላይ ነገሱ። ሁለት ሃፍ ብራዘሮች ናቸው ማለትም በአንድ ወገን ብቻ የሚገናኙ ወንድማማቾች ናቸው። እና እነዚህ ሁለት አንድ ላይ የነገሱት እነማን ናቸው? ፒተር ዘ ፈርስት እና ኢቫን ፊፍዝ ናቸው ማለት ነው። ሶ ምን ይላል? ፒተር ዘ ፈርስት የምናየው ከዛ በኋላ ስለ ፒተር ዘ ፈርስት ነው። both were children and Ivan sister Sofia ruled as regent። በመጀመሪያ እንዳወራ ነው ኢቫን እና ፒተር አንድ ላይ ሆነው ነው የነገሱት አይደለ? ኢቫን ያው ሁለቱም ህፃን ስለነበሩ የኢቫን ሲስተር ሶፊያ ነበረች የምትመራው ማለት ነው። በዚህ ምክንያት ፒተር ፎሎወሮቹ የፒተር ተከታዮች forced her to retire in 1689. Peter made close contact with many Western Europeans living in Moscow and absorbed much new information from them. He came into full power in 696 when Ivan died. ስለዚህ ፒተር ሙሉ በሙሉ የራሽያን ማስተዳደር የጀመረው ልክ
አብሮት ነግሶት የነበረው ኢቫን ከሞተ በኋላ ነው ማለት ነው። ፒተር was greatly influenced by the idea of commerce, government and popular western Europe ከሌሎቹ የሩሲያ ሲዛሮች መሪዎች ፒተርን ለየት የሚያደርገው ምንድነው? በዌስተርን ሲቪላይዜሽን በጣም ይማረክ ነበር። ማለትም ራሽያ ውስጥ ያለውን ብቻ መቀመጥ አይፈልግም ነበር። ወደ ዩሮፕ ይሄድ ነበር። በጣም ብዙ ቦታ ከአመት በላይ ለሚሆን ጊዜ ሀገራቶችን ይዞር የነበረ ንጉስ ነው። ቁመቱ ራሱ ከ2 ሜትር በላይ የሆነ 2 ሜትር የሆነ ረጅም ነበር ማለት ነው። እዚህ ጋር የምታዩት ፒተር ዘ ፈርስት ነውና a powerful ruler he improved Russian military የራሽያ ሚሊተሪ እንዲሻሻል አድርጓል። እንዲሁም ደግሞ he founded St. Petersburg on the Baltic. The territory of the capital moved from Moscow to St. Petersburg. ስለዚህ ሴንት ፒተርስበርግ የሚባለውን አሁን ላይ ራሱ ራሽያ ብትሄዱ በጣም የሚያምር ዩሮፒያን ስታንዳርድ ያለው የሚባለውን ሲቲ የጀመረው ማን ነው? ፒተር ዘ ፈርስት ነው። እዚህ ጋር የምታዩት ምስል በትንሹም ቢሆን ሴንት ፒተርስበርግን ለማሳየት ነው ማለት ነው። then ምን ይላል? after traveling throughout Europe he introduced western types of clothing የዌስተርን ታይፕ ኦፍ አለባበስን፣ ፋክተሪዎችን፣ ትምህርት ቤቶችን ለራሽያዎች ያስተዋወቀ ንጉስ ነው ማለት ነው። ፒተር ፎርስድ ራሽያን ኖቢሊቲ ቱ አዶፕት ሜኒ ዌስተርን ከስተምስ ኢቭን የራሽያ ኖብሎችን መኳንንቶችን የዌስተርን ካልቸር እንዲቀበሉ ፎርስ ያደርግ ነበር። he also increased Caesar power over the aristocrats, church officials and serfs በተቻለው መጠን ደግሞ የንጉሱን ፓወር እንዲጨምር አደረገ። ምክንያቱም የኖብሎቹ ፓወር መቀነስ አለበት ለሀገሪቷ ጥቅም ብሎ ስላሰበ ማለት ነውና he dealt harshly with those who opposed these changes የሱን ፍላጎት የሚቃወምን እንዳለ በጣም ይቀጣ ነበር። አንደር ፒተር ሌጋል ስታተስ ኦፍ ሰርፍ ፈርዘር ዲተሮሬትድ በፒተር ጊዜም የሰርፍ ደም ሞር ነበረ። እንደውም የሰርፎች መብት በጣም እያነሰ መጣ ማለት ነው። ቀጣይ የምናየው ስለ ፕሩሲያ ይሆናል ማለት ነው። ስለ ራሽያ መጽሐፋችሁ የሚያወራው ይሄ ነው። ኢን ዘ ኔክስት ቪዲዮ ስለ ፕሩሲያ እና ስለ አውስትሪያ አብረን የምናይ ይሆናል። ባይ ባይ።